ሙሉ ስምህን ንገረኝ እስቲ። ናትናኤል ሞላ እባላለሁ። ኢትዮጵያዊ ነኝ። ያደኩት ጎንደር ተወልጄ ነው። ከጎንደር የተወሰነ ያመት ሳሳገለግል ነበር ቤተክርስቲያን ዲያቆን። ከዛ ቆየሁ። መጨረሻ ላይ ኢትዮጵያ መንግስትና በሃይማኖት የተደሳ ግጭት ነበር። ከዛ አንደኛው ነበርኩኝ። ምክንያቱም አገራችን ያደኩ ቤተክርስቲያን ያው ሆኖ ነው በማገልገል ቤተክርስቲያን በመንሰራበት በሰዓት ወልባ ገዳም ይባላል። ከዛ ጎቴ ነበር የሚሰራ ሊቀመንበር ነበር። ዛ መለኩሴ ነው የመለኩሶች ሊቀመንበር ነበር። በዛ የተደሳ ግጭት ተነሳ። ቤተክርስቲያኗን የዛካዩ መንግስት ተረከው። መንግስት ለሌላው ለውጭ ዜጋ ሲሸጠው ይሄማ አይሆንም ብሎ በዛ የተነሳ ጎቴ ታሰረ። እኔም ከዛ አንዱ ነበርኩ። መጨረሻ ላይ ዛ አስቀምጥ ሲሉ የተወሰነ ጊዜ 3 ወር ያህል ታሰርኩኝ ጎንደር። ሱማ ጎቴ ማብረን ታሰረ ካንደ እስር ቤት። እሱ መጨረሻ ላይ ሌላ እስር ቤት ሲወስዱት እኔ ወደ ሌላ እስር ቤት ተቀየርኩ። እድሜ ስጠይቅ እድሜ ያልሞላም 3 ወር እንደታሰርኩ ተፈታሁኝ። ያም ሆኖ ግን ይከታተሉና ያስፈራሩኝ ነበር። መጨረሻ ላይ አሁንም እንዲሁ ያዙኝ። በሌላ በተዘዋዋሪ ነገር ከዛ ቤተክርስቲያን ተዘረፋሉና አንተ አለህበት ነው ያዙኝ። እኔም አውቀው ታሪክ የለኝም አይደለም ይሄ ነገር ልሰራ። እኔ በሃይማኖት በጣም ሃይማኖቴን እወዳለሁ። በቤተክርስቲያን የሚመጣ ሰው ደግሞ አንገቴን አሳልፌ ለመስጠትም እሞክራለሁ። አሁንም ነገም ዛሬም በዚህ መጣ በቃ ወደ ኋላ አለሁ። ከዚህ እንደዛ ብለው አሁን ማሰሩኝ የዛ ብዙ ነገር መረምና አስፈራሩኝ። በዚህ እስክብሪቱ ባፍንጫዬ ይኮረኩራሉ። ብዙ ነገር አገፍ በደል አደረሱብኝ። ያው የተወሰነ ጊዜ እንዳሰሩኝ አሁንም በዋስ ወጣሁ። ዋስ ምንም በራሴ ጀ 30 ሺህ ብር ማሲዝ አጎቴ ነው ያስፈታ። ይሄ መለኩሴው እሱ እስር ቤት ሆኖ እንዳለ የሩሽ መልኩ ተባሩ ነው ያስፈታ 30 ሺህ ብር ማሲዝ። ልክ እንደወጣሁ እዛ ለማምለጥ ሞከርኩኝ። ኩመራም ባይል ኩመራም ተከታተሉኝ። ማደኛ ወጣብኝ። ልክ ማደኛ እንደወጣብኝ ለታወጂ ቢስሰማ ሸፍቶ አልገው አርበኛ ግንባር ሄዶ ገባ ምናምን ነገር ሲል ያክስቴር ጃር አርበኛ ግንባር አለ እዛ ከዛ ጋር እንዳለ ኮንታክት ፈጠረው። እኔ አልገባሁም ከዛ። ምክንያቱም ለህይወቴ ለማምለጥ እንጂ ይህን ነገር ይህን አላማ ደግፌ አይደለሁም። እኔ ሃይማኖቴም አይፈቅደውም። እዛ ልክ እንዳለው ኩመራ የተወሰነ ጊዜ እንደቆየሁት ማደኛ እንደወጣብኝ ስሰማ በአጋጣሚ ያክስቴር ልጅ ሀወያኔ ጋር ተታኩሶ መከላከያ ጋር ያክስቴር ጓደኛ ሞተ ተገኘ። አጋጣሚ ከዛ ደግሞ አውሮ ፎቶ ይሄን የተገኘ በዛ መጨረሻ የተነጋነነ ማደኛ በየስፍራው በየወረዳው በየእንትኑ የኔ ፎቶ ተለጠፈ። እዛ ህይወቴን ለማዳን ስል ሂጅ እነሱ ጋር ተጨመርኩ አርበኛ ግንባሮች ጋር። ከእነሱ 3 ወር ያህል እንደቆየሁትኝ በቃ ይፈቅደውም ለእኔ ሃይማኖቱ። ግን 3 ወር ያህል ቆይ ራሴን ለማዳን ስለሆነ መሳሪያ ሰጡ። እኔም እንዴት እንደቤት ተኮስ አላውቅም። አብሬያቸው 1 ወር ያህል ቆይ ስብሰባ ያደርጋሉ። በ15 ቀን በዛ ሽመለ ጋራ የሚባል በረሃ ለጫካ አርማጮ በረሃ ማለት ነው አማራ ክልል ነው የሚገኘው። እዛ ስብሰባ እያደረግነስ እያለ የሆነ ጓታልን መጡ ብሎ ወያኖች መከላከያ መጣብን። አንድ ቀን ስብሰባ አድርገን የዛ ተታኩሰን አመለጥን። በ3ኛው ቀን አሁን ስብሰባ አድርገን ሳለ ደረሱብን ተታኩሰን። እኔም አውቀው ታርኬልም እዚህ አክስቴጅ ጋር በኋላ ነው የምቀመጠው። ጨርሻ ላይ ይሄ አክስቴጅ ቆሰለ። እዛ አብረውን ሞቱ። የኛም ከወያኑ ከኛም ሞተ አመለጥን። እዛ መጨረሻ ሽችን ይህ ነገር ፈራው። በቃ ኤርትራን መግባት አለብህ ካምባ እንደዛ ትማራለህ ሲሉ እኔ አልወልድም አልገባም ከሱ ናቸው። እንግዲያው ሱዳን ሄደና ስደተኛ ካምባ አለ ከዛ አመልክታል። እሺ አልኳቸው። ሁሉም ነገር ትንሽ በርሳጠ ያክስቴጅ ቆስሏል። እሱም እዚህ ጋር ቀኝ እጁ ቆስሏል። አይሰራም። በቃ የት እንደሄድ አላውቅም። አሁንም የት እንዳለ አላውቅም። አብረው የነበሩ ጓደኞች ሞተዋል። በቃ እዛ አልቻልኩም። አለቀሱ። መተማ ገባሁ። ብር ሰጡኝ። ከመተማ ደግሞ መሻገር ወደ ሱዳን እጠይቃለሁ። ወዛኔ ምን ልጅ ነኝ ግን መታወቂያ አለ። የትምህርት ቤት መታወቂያ አለ። የዚህ የትምህርት ቤት መታወቂያ ማንም ያውቁም። የዛ ማደኛ የወጣብኝ ልክ የዲቁና ምስክር ወረቀት የና የቀበሌ እንትን ነው። እሱ ሚል ስም ነው። የትምህርት ቤቱ ስም የሚለው ገብረ ሚካኤል ነበር የሚለው። የዛኛው የወጣብኝ ማደኛ ናትናኤል ሞላ የሚለው የወጣብኝ የገብረ ሚካኤል የሚለው መታወቂያ ሲያስኩ መተማ ላይ ደርሶ መመለስ ይቻላል። መተማና ገላባት። መተማ የኢትዮጵያ ሆኖ ገላባት የሱዳን ቦርደር ነች። ከዛ ልክ ቆየሁኝ። መታወቂያ ሲጀት መለሳለሁ ብዬ ሰዓት ተሰጠ። 3 ሰዓት ቆይተ መመለስ ይችላል። እሺ ብዬ ገባሁ። ከዛ መጨረሻ ላይ ሱዳን እንደገባሁ እኔ ወደ ሱዳን ነው ካምፕ ለመሄድ ነው ሳጠይቅ አንድ ሱዳን አገኘሁ። ይሄ ሱዳን አማርኛ ይችላል ትንሽ ትንሽ። በቃ ልክ ፋሚሊ አገኘሁ መሰለኝ። ሱዳን ሳናገር ምንም ችግር የለም እኔ እወስድሃለሁ አለኝ። ይሄ ብር ትከፍላለህ አለኝ። ብር የለኝም እኔ ግን እሰራለሁ። እርሻ ስራልኝ ተሰራለህ እኔ ጋር አለኝ። እሺ እሰራለሁ ምንም ችግር የለም። ከዛ ካምፕ ሂጅ ላመልከትና ልመዝገበና እኔ እሰራለሁ አልኩት። የሱዳን ይዞ ይሄደ ወደ ቤቱ ሸጋር ይባላል። ከዚህ ከገላባት ወደዛ በመኪና ነው የሄድነው 20 ብር ከፍለን በሱዳን ሸጋራው ከመድረስ ቢል ጉርሻ ይባላል። ጉርሻ የሱ ፋሚሊ ያሉ ጉርሻ ናቸው። ይሄ ካምቡ ያለ ግን ሸጋራው ነው። ይሄ ስደተኛ ካምቡ ያለ እኔ በጠይቀው ሰዓት በቃ ጉርሻ ያዚ ቆይተን ነገ ወስዳለሁ አለ። ስለው አመመኝ። እዛ ስለ በቃ ወባ አመመኝ። ወባ በሬ በራ በሽታ ነው። እሱ ሲያመኝ
በቃ ስለተወሰን ብርም ያለኝ ምንም በቃ ሳሳሎስ ወስዶ አከሳከም እዛ ሳይወዱ ፖሊስ ነው ይሰው በጣም ደነገጥኩ ፖሊስ ሆኖ ሳይው ልብስ ይለብሳል ይሄዳል ሰራይዙ ችግር የለም ማለት ለሱ ቀን 10 ቀን ያለ ምንም ምክንያት ስራ ሰራውዛ በሁለት ቀን እንደታመኩ ተነስቻለሁ 10 ቀን ምንም ነገር አይሰጠኝም መበራው ብቻ ነው የሚሰጠኝ ሰራዊ መጨረሻል በራይዞ ይሄደ አሱን ሲያሰራ ይርሻለሁ ያሰረኝ ይሄን ይመራል ግን ፖሊስ ነው እሱ መርሻለሁ ሀፍታም ነው ማለት ነው ሰራ ወጆክ 20 ቀን ደሰራው እሱ መጨረሻ ላይ ወሰረኝ በመላው ሰዓት እሺ ወስደሃለሁ ስለይ ቆይ መጨረሻ ላይ ለረሻ ይደርሻል ወስዳሉ ወደ ካምፕ ይሄነሳለ ረሻ ደርሽ መጥቶ ሰባት ናቸው መሳሪያ ያላቸው ዘሴ መከላከያ ኢትዮጵያ ላይ መሰለ በቃ ደነገጥኩኝ ሳቃቢ ግሬን ማሰርፈሰን የዛን የደበደበ ሳረክስ ሰጫፍ የለጎይም በጨር ከዚህ ጋር በሰሰተው ታመኪና ክፍት መኪና ዘይት እንደሱ አርኩ በኋላ መኪና ይሄ ምን ነሳ ያለው ከዛ ውስጥ ነው ያስገቡ ከዛ ውስጥ አስገቡ ገዛጉተይ በቃ አየሩ ምን እንትኔና ነፋስ ምን ሲል በጣም ይሰቃይ ውይ ያልኩ ገባ ይታ ውይ ነላሉ ምንም ድምጽ ውጭ አይሰማም ያፍ ይተረጉማል ወስሮ ሸገራ የሆነ ጎጆ ቤት ነው አስገቡኝ ከዛ ሳይ ከዛ አንድ ኢትዮጵያዊና 14 ኤርትራዊ ያገኘው ከዛ ሳይቶ ታስራል ምን ነው ስላቸው ኩላይታችን ይሸጠው እነዚህ ኮረሻ ይዳናቸው ሲሉ ሰምቼ ማላቅም በምንም ታሪክ አላቅም ምንም አልመሰለኝ እውነትም አልመሰለኝ ግን ተደብድብ ያለው ደምቻለሁ ፊቴ ሁሉ አውጦ አልነሱም አውጦ ምን ነው ስለ ምን ነው የሚፈልጉ ከኛ ኩላይት ይሸጣል እንዴት ነው ኩላይት ሰው ይሸጥ በመላቸው ሳት አትሞኝ እንደዚህ እንደዚህ ኳል ደስ ይላል አላመንኩም በበነገው ልክ መኪና አዘጋጁ በራህ ይዘውን ሲሞክሩ ጫካ በራህ ነው ሲሉን በቃ ራባለ ውሃጥማን የዛኔ ግን በቃ ይደበድቡናል ውሃ ስነላቸው ሽንታቸው ጠጡና ያጥጡና ለስምንት ቀን ያህል ይሄ ሳራ በራህን ባስ ዶርን ስንሄድ በራብና በውሃጥም በሉ ላይ ተነሳ አንዲት ልጅ ኢትዮጵያዊ ናት ደውዋ አካባቢ ናት የሞተሽ በራብና በውሃጥም የተነሳ እሷ ስትሞት ደነገጥኩ በቃ እውነቱ አመርኩ እንደቃ ምክንያቱም እሷ ስትሞት ጠለናት ስንሄድ ሞተሽል በእንጂ ለውሷል ወጣም ያው በቃ ተፈራገጠበት ጠላናን ስንሄድ በቃኛም ነገ እንደዛ መሆኔ በቃ አመንኩ ላይት ምሽጣም ይሉ በዚህ ሙሉ በሙሉ አመንኩኝ ልክ ባህር ዳር የሆነ ባህር አለ ስንደርስ እዛ አስፈራርና ልክ እንደምንሸጥ ሁሉም ነገር ብር ታመጣላችሁ $33,000 ካመጣችሁ ወደ አገራችሁ ወይ ወደ ምትፈልጉት አገራ ውጭ ምን ተወጥን ወስዳችሁ አለኝና ግን ኤርትራዎች ይሄን ነገር ታሪክ ስለሚያውቁ እውነት እንዳይመስል ያው ብር ምታውል ሞት ነው ሁሉ ምናምን ነገር ይሉኛል እኔ ብር የለኝም ቤተሰብ የትም ማቆም የለም ብር ያላችሁ ምንም ምክንያቱም ኢትዮጵያ መደወል አልችልም እኔ እዚህ እንዳልደብ ደውል ቤተሰቦች ሌላ ነገር ሀርድ ነገር ስለሚደርሳችሁ እኔ ምንም ነገር ማውቅ ብርም የለኝም መሞት ብቻ ነው አልኳቸው ልክ ባህር ላይ 3 ሰዓት ምን በባህር ወሰዱን ተዛ እንዴት ነው ወሰዷችሁ መርከብ ነች ትንሽ የመርከብ ላይ ያስገቡና አዛ ወሰዱን 35 ሰው 36 ሰው ምትይዝ ማለት እንዴት ተቀመጣችሁ ከዛ መቀመጥ ሳይሆን እንደዚህ ተኝተ ነግራችሁ እንደዚህ ነው በፊት አርጋ መሳቀልስ እንደዚህ እንላለን እኔ በዚህ ላይ በዚህ ደግሞ አለ እንደዛ አስቀምጦን ይወሰዱን ለ3 ሰዓት እንደተጓዝነ በኋላ ተሻገርነ እንደተሻገርነ መኪና አገኘን ከዛ ሌሎች ያመጡነ ጣቁ ከዛ መርከቡ አሳከው ለቀሩ በዛ ማለት ነው መሳሪያ ይዞና መኪና አገኘን ሁለት መኪና ይዞ አገኘን ይሄን መኪና ይዞ ለሁለት ቀን ያህል መሆኑ ተጓዝነ ሁለት ቀን አዎ ሁለት ቀን ያህል ተጓዝነ ሁለት ቀን ያህል እንደተጓዘን አሁንም ባህር አገኘን እዛ ይሄ ባህር ቀይ ባህር ነው ውሃው አይጠጣም እዛ መርከብ አስገቡን አንድ ግራውንድ መርከብ ነው አንድ ግራውንድ ወንዶች ነን በታሽ አንድ ግራውንድ ይሆናል ሴቶች በበላያችን ይሆናል ለሁለት ቀን ነው የተጓዝነው ይሄ መርከቡን ለሁለት ቀን ስለጓዝ ግን ውሃ ጥም አለ ውሃ መጠጣት አንችልም ሴቶች በላይ ያሉ ይሸሩብና በቃ ውሃ ፈሰሰብለን እንደዚህ ስለው ሽንት ነው በቃ አማራጭ ስለሌለ ነገር ሽንቱን እንጠጣዋለን ማለት ይችላል እንልሰዋለን ምክንያቱም ሱስን ትንሽ ስለሚደቅ ሁላ ደርቋል ይሄ ነጭ ሆኖ ነበር እና ይሄን ውሃ ጥም አልችልም በመሰረቱ ውሃ ጥም አልችልም ራብ ትንሽ መቆቀም ይችላል እንጂ ውሃ ጥም አልችልም በጣም ሰነፍ ነው ሽንት መስናም ሽንት ያልሻል የተወሰነ ሽንት ትንሽ ይሻል ደም ነው በቃ እንትን ይለኛል ያስታውከኛል ዛም እንደዛ ያለ ሁለት ቀን እንደተጓዝ ነው ጨረስነ ልክ ባህር ላይ ጨርስ እንዳደረግነ አሁን መኪና አዛ ቆየን ባንድ መኪና አርባ አሽገውን እንደ ማይክሮባስ ነገር ነው መኪናው አሽገው ላን 8 ሰዓት ነው የተጓዝነው ሲኒያ ገባ ሲኒያ እንደገባ ነው የሲኒያ ህይወት በጣም ከባድ ነው $33,000 ካላመጣችሁ ሞት ነው ወይም ኩላሊታችሁ ይሸጣላል እኔ $33,000 ማምጣት አልችልም ወይም ኩላሊቴ የምትፈልጉትን ከኔ ያሰውነቴ መውሰድ ትችላላችሁ እንጂ ምንም ብር የለኝም አልኳቸው ምንም እንደሌለኝም ነገርኳቸው ምክንያቱም በዚህ ቤተሰቦች የማይችሉም ደሆሹም ናቸው ይህን አይነት ብር ቀርቶ 33,000 1,000 ብርም አይልኩልኝ ቤተሰቦች አውቃለሁ መጨረሻ ላይ ያው ያንጠለጥሉኛል እግሬን በሰንሰለት እዚህ ጋር ያሰሩናል እንደዚህ አድርገው ይደበድቡናል ቆቁራስ ያንጠለጥ 33 በቀን 33 ጊዜ ይደበድባል ይሄ ኮመንት ነው $33,000 ካላመጣ ያው ሁሌ በቀን 33 ጊዜ ይደበድባል ይሄ ሁሌ ነው የምንደበድበው
ዝሌላ ማቃጠል አለ ኤሌክትሪካል ይተርፍ ማቃጠል ግን ህዱላውና ከማን ተጠጠሩ ነው የሚወደው ነበር ኤሌክትሪክ ነው ምክንያቱም በኤሌክትሪክ ሲያቃጥል አላውቀው እደነዛለሁ ይዛኔ በቃ ምንም አይሰማኝ ኤሌክትሪክ በሚመጣበት አዲስ ነው የሚለኝ በቃ ጓደኞች እንደው የሚስቁና በኤሌክትሪክ ለምን ነው የምትወርሰው ምክንያቱም ይሄ ነው የሚሻለው እደክማለሁ ወድቃለሁ መጨረሻ ላይ መጻፍ ቅዱስ የሆነ መስቀል ይዤ ነበር በሻንጣዬ እሱን ሲያገኝ ምን ነው አሉ ያዛ ነገርኳቸው ንካይ ማለት እንደው ወልሰናግራቸው መጻፍ ቅዱስን አጣቃጥለዋል አላቃጥለ የዛኔ ደስ አለኝ ምክንያቱም ብዙ መጻፍ ስለማነብ ሐዋርያት ብዙ ስለደረሰባቸው በሃይማኖት ይመጡ ማለት ነው ይሄ ደስ አለኝ እንደዚህም ከሆነም አይሆን ማለት ለምን እንደሞ ታቃለ የሞቱን ስለያየው በመሰማይ ደግሞ ብዙ ስቃይ መድረስ ያለብኝ ብዬ በዛ በመላቸው ሳ ደበደው ያቃጠሉ እዛ በቃ ራምም የተነሳ በቃ ደከም ሳልወደ በግድ አቃጠልኩት መጻፍ ሳቃጥለው አንሳውና እዚህ ላይ ተደሰነሱ ቢመጻፉን እዚህ ጋር መስቀል ነበር እንደዚህ ያለ መስቀል የትልቅ ማለት ነው በሲጋራ እንደዚህ ያለ በዚህ ዙሪያው በሲጋራ ቆርጦ ይሄ ዙሪያው ሁላ ነጭ ሆነ ነበር አሁን ድሏል እዛ ቋራጡትኝ ከ46 ቀን ያ 33000 ዶላር ካረበ ደውላል ምንም ደውል የለም እዛ በቃ ሲቀጠቅጥ መጨረሻ ላይ ደውል ኢትዮጵያ ላክስቴን የደውልኩ ሷትም ሻፍታማት ስደውልላትኝ ማታ ደውልላልሽ ያል ጧት ነው የደውልኩላ ማታ ደወለሽ እንዴ ሷራሷ አናገርኳት እንደዚህ 600000 ብር 33000 ዶላር ስላት 33000 በኢትዮጵያ መስዋዕት ከፍላለሁ ብላ ነበርሽ በነገርኳት 600000 ብር ኮን በኢትዮጵያ ስላት በቃ እሱንማ መክፈል አንችልም በጸሎት እንረዳሃለን እንጂ እሱኮ ከባድ ነው ማለት ነገር ስለይ ነገርኳቸው ልክ ብር እንዳለስ ነገራቸው እዛ በቃ ይከተከተኛ ለደብድኝ ያቃጥልኛል ወሃይስም በ24 ሰዓት ለምትበላ አንዲት እሽ ነው የሚሰጡና ዳቦ እሷን አይመጡናል ውሃም ትንሽ ይወሃል የሚሰጡን እሷም ጠጣለሁ በቃ ነፍስ ማሰል መጨረሻ ላይ 25 ቀን እንደቆየሁት በቃ ተጠየቁ ነገ ካላመጣት ሞታለህ ስትሞትም ህይወታና ነው እጅህን ቆርጣለህ ጆሮህን ቆርጣለህ አይንህን እናወጣለን አይንህን በቁጤ ያያት ይሄን በዚህ በቁጤ ነገር ይዙታል አይንህን እንደዚህ አድርገው ይያል የዱቆጥተር የሆነ ቁጤ ነገር አላችሁ እዚህ ጋር እጅህን ነው ቆርጣው ጠፍረህን አውጥቼ ወስደዋለሁ ያለ እዚህ ጋር ይዘኛል ወይ ዳደረ በቃ ወይ ሰን ድምጽ ያስረው ደከም ያለው በራብና በኋላ ተነሳ መጨረሻ በቃ እኔ ግደልኛል ግደልስ ደበደው ለምን እኔ ብዙ ብር ከፍዬ ነው ያመጣል ብር ለማን እንደከፈለ አላውቅም እሱ ግን ገዝቼ ነው ያመጣ ነው የሚል ሲደረደው ይሄን ያህል ብር ከፍያለሁ ካልከፈልክ በቃ ቢያንስ ያወጣን ወጪ ይለኛል እኔ ምንም ያደረኩ ነገር የለም ዘመጨረሻ ላይ የለኝ የተስፋን 25 ቀን ለቆየው ነገር ካልከፈልክ ትሞታለህ ብለው በጣም ደበደቡ ጨርሼ ከመዳ በራስ ከቡናፉና ሁሉ ያዘ እንደዚህ ወነወሩና ጣሚ ካወራው ሲጽሚ በቃ የለም እዚች ላይ ውሃ ትኩስ ውሃ ነው መሰለኝ በቃ አፈሰሰኝ እኔ ውሃ ሲፈስብኝ ትንሽ በቃ ነፍስ ተንቀሳቀሰ ነው ውሃውን ላስኩት እዛ ማደበረ እንደዚህ መጠጥ ፈጥቶ ጣሚ ሲጥሪ አይኔ እንደዚህ ፈጥቶ ቀማላለሁ አይኔ ስፈታው ይውላ ቀማላለሁ እንደዚህ ፈጥቶ ለምፈታው ደበደቡኝ እዛ መጨረሻ ላይ እንደዚህ አይኔ እንደዚህ ቀማሉ እንደዚህ እዛ መጨረሻ ቀማሉ ሀልበለዋል አልበለዋል ካፊ አስቶብ አስታወከኝ እዛ መጨረሻ ላይ ዋልኩት ማራይ ስተራ እንዲገልብ ይውሃ ስለው ውሃ አለና የሆነ ሽንት ምናጥራቅበት አለ ጀርክ ስለመጣ የሆነ መገጃ ሰቀደው ቀደዋል ቀደውት ሳይው ሽንት ጠጣው ምክንያቱም እንደውሃ ላይ ስለ ጠጣው ስጠጣው ሁላችን ሽንት ነው እንዲያዛም እግዚአብሔር አለ ብያምናለሁ ስንጠጣው ሬት ሬት ነው ይሄ ሽንቱ እንጂ በቃ እንደዚህ ሽንታችን አይደለም ይሁን በቃ እንደደም ረግም እሱን አንድ ጉንጫ እንደሆነ አንዱን ወሰድኩ ሁለት ያሳረክ ሽክባል ሽክብ ስለሃለ ማለት ያስተወከኝ ሽክም ነው ምንም ሽክብ አረፋት ነገር ነው ካልበላው ይሄው እንደዚህ ነው አስላስል ላስኩ ከ46 ቀን እንደዚህ ሲያስቀይ ቆዩ ከ46 ቀን ከቆየ በኋላ ብር እንደለ ተስፋ ስንቆርጥ ኩላሊቱ ይሸጥ ተባለ ከ36 ሆነ 20ዎቹ ሞተዋል 16 ነው ያለው 20ዎቹ ሞተዋል በራብና በኤሌክትሪክ የተነሳ ሞተዋል እዛ መጨረሻ ላይ 16 ቀረም ኩላሊቱ ይሸጥ ከዚህ ማለት 10 ሻችን ይሸጣልናል 6 ሻን ይሸጣል ፈር እኛን ሞታል ልንሞት ፈል ምክንያቱም ኩላሊቱ ሲወጣ እንሞታል ሞት ነው የሚናፍቀን እዛ የሞቱት በጓደኞቻችን 3 ቀን 4 ቀን አብረው ነው ሬሳ ሳይሆን እንደነሱ ነው የሚናፍቀን ምን ሞትበት ቀን ነው የሚናፍቀን መጨረሻ ላይ ካልተሸጠ ኩላሊታችን ነገ እንዲሸጣል የሚሉ እነዛ ስድስት ፈሩ አበበኝ ባል ጓደኛ ከዛ አብሮ እየመጣ አማራኛ ሁሉም ኢትዮጵያ ነው እሱ ግን ማርኛ ፍቅር ያይዘራ ቀንደዚህ አወራዋለሁ ሚስተር እንደዚህ ኮነ የመጣሁበት ማለት ስለው አንተ ተው በመሎ አይኔማ ኩላይ ታልሞት ማለት ተስፋ ያደርግ ነበር እሱ ማለት ነው ልጅ ወጣልን ያላ ተስፋ ያደርግ ነው እኔ ግን መሞት ነው ያለብኝ ነው እዛ መጨረሻ ላይ እሱ ቀረ
እኛ ኩላሊታችን ይሸጥሽቆች ያላችሁ ይወጥማል ወጭ ኩላሊታችን ነገብላችሁ ሳስ ሲደበድቡና ለቱም በሙሉ ሲደበድቡና ደከምነ ጧት መጥራሻ ላይ መኪና አዘጋጁና ወደ ሆስፒታል ይዘው ለኔ ተዋሰሩሽ 5 ሻት ቀሩ አዛ መጨረሻ ላይ ወደ ሆስፒታል ይዘው ለኢየሩሳሌም የተወሰነ 30 ደቂቃ እንደሄድን ሳለ ባለመኪና ገኘን ሸባዛል ሸማመር የሚባለው አስቆማቸው እነዚህ ሲጠይቃቸው ሸወዱት እኛ ወደ እስራኤል ሲሄዱ አግኝተናቸው ነው ይዘናቸው ወደ ፖሊስ እናስረከው ነው እኛ ግን ወደ ሆስፒታል ይወሰድን እዛ ያሸው ቀማቸው ሰጡት ለሱ ምንድነው ሰጡ በቃ ወደ መኪና ቀያይሩ እነሱ ተመለሱ ምንም አላላቸው እሱ ሸው ወደ ቤት ይዞን ሄደ ለተሻው ቤት ስንገባ ብዙ ሻገኝነው ብዙ ሰው አገኘነ ሰም ሆስፒታል ላይ መሰለያን ያን መስጊድ ሆስፒታል ላይ መሰለ ምክንያቱም እንደነሱ ያሉ ሰው ሲደበድቡ ነበር ሚደበድቡ ብዙ እንደሸህ ያሉ ናቸው ሙስሊም ናቸው ሚደበድቡንም ያውን ሸህ ነው መሰለ ምክንያቱም ሀዛም ሲቀበላቸው ሰው ሆስፒታል ላይ መሰለን ልብሳችን ቀየሩን ሲቀየሩን ልብሳችን በቃ ልብስ ሰውነታችን ሻወር ወሰን ጸጉራችን አድጎ ነበር ስንላቸው በቃ ወደ ሆስፒታል በንጽህና እንድንገባ ፈልጎ ነው ያለ ዘሚን በእና ሁሉም ነገር አዘጋጅነ አንድ ቀን እንደበላል በሁለተኛው ቀን ተንዛለው በቃ ወዲያ አበጠ ሐራም ወሐም ተነሳ ደከምኩኝ ዶክተር አዘጋጁልኝ ከዚህ የሆነ ውሃ ትሮልክ ይዋም ግወሰርኩኝ ለጥሩ 3 ነው ወሰርኩት እንደዛ ሳርግ ግራ ገባኝ እዛ መጨረሻ በሁለተኛው ቀን ለጥሩ ሰዎች መኪና ይዘው ነጮች ናቸው ፎቶግራፍ ሲያነሱ ያስተውሳል እንደዚህ ደደፉ ሻው ይዞ ፎቶግራፍ ሲያነሱ ያስተውሳለሁ በ3ኛው እንት በ4ኛው ቀን አሁንም መጡ እንደዚህ አይተው ነው ጠየቁና ትንሽ አወራሁኝ በ5ኛው ቀን ብቻ ካርድ ይዘው ሊመጡ ከዛ ሳይሆን የፎቶግራፍ አለ እንዴት እንደወሰዱት አላውቅም በቃና እንደዚህ እንደወሰዱ ይዘው ነሄዱ ለከ ካይሮ መጥተን ገባን ካይሮ ከገባን በኋላ ደግሞ የሆነ ቤት ነው አማርኛና ትግርኛ የሚችሉ ሰዎች ነው የተቀበሉ ቢስት ከሚባል ነው እዛ መጥተው ተቀበሉና 8 ቀን ስንቆይ ምንም አላመንኩ ምክንያቱም ከዛም ያስተረጁመኝ ነበር ሀበሻ ስለሆነ እንደምሞትም አውቀው እንጂ ለዚህ በህይወት ኖራለሁ አልልም ነበር ከዛ ሆድ ያበጠ 8 ቀን ላይ አንድ ቆየረው ለከዛም ይደበድቡና ምንም እንደከታተሉን ሲነግሩ ወደላ ቤት ቀየሩን እዛም እንደቀየሩ አንድ ቀን ቆየው ኢትዮጵያ ኮሚኒቲው ወዛ አስተዋቆና ቢስቲክ ተመረሰልና ለተራቆመት በየኮሚኒቲው ወሰዱን ይያሉን ተባታተን ከዛ 15 ቀን ላንድ ወር ያህል 15 ተኩልን አንድ ቤት ተቀመጥን አዚ ካይሮ አንድ ቤት ስንቀመጥ ግን 8 ቤት ቀይረናል እንደ ስለሚከታተሉ ስለም መጨረሻ ላይ ከዛ 4 ወር እንዳረኩኔ ይዞ የሆኑ ሰዎች ነጮች ናቸው ምን እንደሆነ አላውቅም ያው ያወራ አለኛ ነው ወደ መኪና ያስገቡ ያረማል ይባላል እዛ ተደረገው ያው ሰው አቀማዛ ፖሊስ ነው ደርሶ አስቀመጥ ኮሚኒቲም ተናገረ ማለት ምን አለ አዚ አረማል ይባላል ወደ መኪና ያስገቡ ይገልማታ ነው ነበር ወደ መኪና ያስገቡ ለከነሱ ነው ከዛ ሲደብደቡ የነበሩ ናቸው ሲሉ መጨረሻ ላይ ሰዋዛ ወይስስ ጫደረዛ ያለው ሰው ቶሎ አስቀሩ መጨረሻ ተቶ መኪናው ሄደ ለኮሚኒቲም ተደውሎ ተነገረ ቢስቲም ተናገረ አሜራ ኦፊስም አለ እዛ ጠበቃዎች አሉ ከዛ ተናገርኩኝ አይዞህ ምንም ችግር ማጽናኛት ነው የሚሰጠው ምፍራቱን ግን እስካሁንም አለ አሁንም አለ ፍራቱ ይከታይ ይደብድብና ራስ መነከራይበት ቤት እንደውሻ ነው የሚያዩን ከበነው መቀበል ለሰባት ወር ያል ከበነ ነበርን ዛባራ ተበታተን አሁን አራት ራሴ ነው የምኖረው ለዚሁም አልፎ በቤት ተባረርነ ከቤት ምክንያቱም በምን እንደሆነ አላውቅም ምንም አይወዱም ምን ከፍላለን ብር ግን በቃ ይወዱን መጨረሻ ላይ የነበርነው በቤት ከባድ ነው 1000 ብር ነው የምንከፍለው ያለነው 4 ነን የሚሰጠነ ደግሞ 400 ብር ናት የሚሰጠነ ካርታ ሲሷ መጥፋት ስለማንችል ልጆቹ ማቆምባቸው እኔ አንደረግ ሰው እንኳን አቆምብኝ ሌሎቹ ሲያቆምባቸው መጥፋት ሲያቅተን እንወጣለን ያስያዝነው ብር 1000 ብር መስጠን ለምንለው ሰዓት ደበደበን ጓዛችን አውጥቶ ወረወር ከዛ ማላይ ሰዓት የነሳ ሄደን አደረን ለ15 ቀን ያለ ይነሳል በራፍ ስናድር እናለቅሳለን እንላለን ለክ መጨረሻ 15 ቀን ስላን መጥቶ ያነጋግሩና ላይዞርት መፍት ይመጣል በራፍቱ ይነገገልና 15 ቀን ራባለው አጥማለ ምን ይጠይቀነሱ የለም አዛተኛ መጨረሻ ለበራፍ ተይተን ያለ 15 ቀን ያለ ለክ ምከታተን ከዛም ይደብደመን ልጅ ተፈቶ እንደመጣ አዚ ሀገር እንደገባ ሰማን ከዛ ሀበሻው ይቀጠቀጠን ያልተርጉማን ነበር ማለት ያሰቃየን ነበር እንደመጣ አመልክተናል በየኦፊሱ በየተለያየ ነገር አመልክተናል አዛም ነገርናቸው የዛ ያሉ ሴኩሪቲ አቆሙልን አመጡ ለነሱ ነገራቸው ተባለ ለክ 15 ቀን ዳረግ ነው አዛም ይደበድበን የነበረ ልሰኝ ያለች መጣ ወደዚህ እየነሳ ሲመጣ አየነው በቃ ጫደን ፈርተን ለው ሴኩሪቲ ሀዘላለ ሴኩሪቲ በነግራቸው እኛ ምንም ማድረግ አንችልም ለፖሊስ አመልክቶ ያሉ እኛ እንደማንም እናመልክ እናንተዎች ምን አቆ የለም ስላችሁ አንችልም ባጋጣሚ
15 ቀን እንደቆየነው እንደዚህ አሁን ለስኩርቶች ነግረናል ስኩርቶች ግን በመላቸው ሰዓት ልጅ እንደመጣ ስንነግራቸው እኛ ምንም ማድረግ አንችልም ማለት ስኩርቱን አሳየነው ውስጥ የሆነው የከታተለ አንድ ፈረድ ነበር እና ግብጽ ነበር የከታተለው ውስጥ ስለኛ ይሁድ በቀን በቀን ይወጣ ያናገሩናል እዛ ነገርናት መጣል ስኩርቶች ነገረሻቸው እኛ አንችልም ማለት እነሱም ፈሩ ራሱ እዛ ባጋጣሚ ሱዳኖች ሰላም ወሰዱ እዛ ሱዳን ተራበሹ ከዛ ሲራበሹ ፖሊስ መጣ ለፖሊሶች አሳየነ ማን የሚያሳይ ጠፋ እኛም ፈራን ልጁን ማሳየት ምክንያቱም በጣም ስለምንፈራ እዛ እኔ ሄጄ አሳየዋቸው ልጁ ተያዘ ልጁ ሲያዝ ግን አብሮን ያሳመነ ምክንያቱም እስከሚጣራው አንዱ ጓደኛችን ዘፈር ይባላል አብረው ወስደው አሳውተኝ እኛ በበነገው ሄድና አሶስተና ነው ሄደን አናገርን ተጠየቀና በመጠይቁ ሳናገርናቸው አብሮ አቆሙት በጣም ደነገጥኩ እናገር ሁላ ነው የጠፋኝ ምክንያቱም አብሮ ስላለ ልጁ ጓደኛዬም ስለታሰረ ነገ ምን ያብረም ተታሰረና መሞት ነው ይመስለኝ መጨረሻ ያሆነው ሳለ በሰባት ቀን ተሰር ጓደኛሽ ተፈታ ያም አብሮ ሲደብደበኝ ነበር ልጅ ተፈታ ሲፈታ መጨረሻ ፈራሁኝ መሄጃ ጠፋኝ የደወሉም ያስፈራራኛል ልጁ እንደተፈታ እየደወላል ሶስት ጊዜ እየደወል አስፈራራል ስልኬን ቀየረው መጨረሻ ሲደወል ስልኬን ቀየረው ብዙ ነገር አለ ብዙ አለ አስካሁንም አለ ያስፈራረኛል እንደሚያስፈራረኝ ሁሉም ነገር አመለከትኩ ኮሚቴም ተናገርኩን ተማርኩ መጨረሻ ላይ አሁንም ልጅ ዋለ ሷር ደኒ ዋለ ያለ ያረማደኝ ያለ ለከ እንደሚከታተልና ከዛን እንደምን አሁንም እዚህ ምክንያቱም በኢንሳር ስር ቡሃንም እኔ ማድረው ከቤቴ ነው መዛወር አልችልም በመውጣ በሳብ በሚዘይ ሰዓት ኢንሳር አይደርስልኝ ከሞት በኋላ የሚደርስልኝ ይያስልኝ ለምን አሁንም በኢንሳር ስር ቡሃን ብሉካርድ ቢሰጡኝ ማለት ምንም በጣም ነው መፈራ ምክንያቱም ይከታተሉኛል እንደሚከታተሉ ነው አቃለሁ የደጎሩም እንደሚያስወር ያለሁበት ቦታም ያቃል አሁንም ተባረረ ቤት የሌለ ሲሆን መጨረሻ ላይ ላንድ 7 ቀን የሆነ ያስ ገዳም ይዞኝ ሄደ 7 ቀን ወየው ቀፈር ሰማሪ የሚባል መካኤል አለ ግብጻዊ ነውበት ግብጽ ወጣ ብሎ ነው ከዚያ ካይሮ ወጣ ብሎ ነው ከዛ 7 ቀን ቆየው ከ7 ቀን በኋላ አዞር መልሶ አሜራ ኦፊስ ውስጥ ሰጠኝ ለጠበቃ የተናገርኩኝ አበቃ ያው ለክ መፍቲ እንደማገኝና ይዞ ምንም ችግር የለም ከላይ ይገኝ ነው ይሉኛል ያው በቃ ማጽናኛ ነው የሚሰጥ እንጂ ምንም መፍቲ እንደሌለ ነው ማለት እንደምሞት ነው ማለት እንጂ እኔ በህይወት እንደምኖር አላውቅም ምክንያቱም ልጅ አለ መዛወርም አልችልም መሄድ መውጣትም አልችልም መማር ትምህርት ቤት ነበር ጀመር በፍራት ተውኩት ትምህርት ቤቱ ራስዎ አሜራ ካርታስ በሚል በሳ ሰው ይዘ ካልሆነ አልሄድ መጣም ነው ፈራው ይሄ አይነት ህይወትም አለ ወደስተፊቱም ይሄ አይነት ህይወት ይቀራል ብዬ ማላስብም ያው በማንኛውም ነገር ባለው እኔ የምለው ማንኛውም ሰው የሰው ዘር የተባለ ይሄ ኢትዮጵያዊ ይሄ ኤርትራዊ ይሄ አሜሪካዊ ይሄ ካናዳዊ ሳይሆን የሰው ዘር የተባለ ይሄ ለሰው የማይገባው ስራ ስለሆነ ትብብሩንና ላሉ ለቀሩ ለወንድሞቻችን ለሞቶቻችን መንግስም እንዲያወርሰል ጸሎት ለማለት ላሉትም የሆነ መፍቲ ነገር ቢያደርገዝ በእውነት በጣም ምን ያመለክታል በጣም ይሄ ከፋ ነገር ይሄ ነገር ሁሉ አሳልፍ የመጥቸኒ እዚህም ይሄ ስቃይ ቢሆን እኔ ግን ከታሰሩት ትንሽ ይሻላል ማለት ምክንያቱም በራለሁ ተጣጣለሁ እንዴው አንዳንድ ሰዎች ሲጠይቁኝ ችግሬን እናገራለሁ እነዛ ግን ከዛው ውስጥ ተቀጥቀጣሉ አሁን ማሉ ሲና የሚቀጠቁት የሚደብሩ ለነሱ መፍቲ እንዲመጣና ዓለም እንዲሰማው ፈልጋለሁ ምክንያቱም እኔ አሁን እዚህ መናገር ፈልግ ነበር እዚህ ግን ብዙ ፍራቻ ስላለኝ አልችልም መናገር ግን በዚህ ሁሉ ሰዎች እንዲናገሩና ይተባበሩበት በጣም ለነገር ብዙ ልጆች አሉ የሚተባበሩ እነሱ እንደም እንዲያገዝ ሰው ሁሉ በተለያየ ቋንቋ እንዲያውቀው ይችላል ምክንያቱም ለአበሻ በጣም ብዙ ስቃይ የሚደርሰው እዚህ ሲናይ ህይወት ማለት ከባድ ነው ያው ትብብራችሁ እንድትለግሱ ነው ግን በእግዚአብሔር ስም አመሰግናለሁ አዎ ኢትዮጵያን ሲታሰሩ የለም ይላሉ አንዳንድ ጊዜ አይደለ አዎ ይላሉ ኢትዮጵያ በጣም ብዙ አለ ምክንያቱም እኔ ጋር የነበረው በዛኔ 22 ኢትዮጵያን የተያዝና 14 ኤርትራዊ 36 ነው የተያዝና አሁን ሞተው ቀርተዋል ኢትዮጵያ እዚህ የተወሰኑ ካይሮ ያሉ ይላሉ እኔ ራሱ ኢትዮጵያዊ ነኝ ተወልጄ ያደርኩ ጎንደር ነው የተማርኩ ጎንደር ነው ወደ ኢትዮጵያ ወደ ሱዳን የገባሁት ማለት ነው ኢትዮጵያ ብዙ አለ ምክንያቱም እንደዚህ ለምባለም ነው ኢትዮጵያዊ ብር አንከፍልም ብር የለንም አንከፍልም የሚተባበረንም ሰውም የለም አይታወቅም አሁን ከዚህ ከ2002 ጀምሮ ነው ኢትዮጵያዊ በዚህ ሲኒያ መግባቱ መስንት የታወቀ እንጂ አይታወቅም ነበር ኢትዮጵያው ስለማይታወቅም የኢትዮጵያ ህዝብ ስለማያውቁም የኢትዮጵያ መንግስትም ይለው እንደዚህ ሲኒያ የሚገባ የለም ነው የሚለው የዚህ ሀገር መንግስትም ብሏል ኢትዮጵያዊ እንደዚህ ስቃይ ያደረሰባቸው እኛ ግን ኢትዮጵያ ይሁን ላስቃይ ደርሱብኝ ሁሉም ይታወቃልና እንደዚህ ስለሚሉ አዎ ይላሉ አሁን ኢትዮጵያውስ ካንተ ጋር ከሄዱት ማማን ታስተዋውሳለህ ከዚህ ተፈተው የመጡት የመጡ ማማን ናቸው ተፈተው የመጡት ዘፈር ተስፋዬ ሞላ ኤፍሬም ሰው አለ በላይ ይባሉ አሉ ከዚህ እዚህ ግብጽ ውስጥ ነው ያሉት ቢንሳርሰር ነው ያሉት ኦኬ
አብሮ ወደ ሲና ሄዱት ታስተውሳለህ? ከዛ ሱዳን አብሮን ይመጥ ወደ ሲና? ወደ ሲና። አዎ አስተውሳለሁ። ብዙ ናቸው የነበረው ሙተዋል። እናብ እነ ደረጀ እነ ገሱም ይባሉ ብዙ አሉ። እነሱን ማስተዋቸው እነዚህ ናቸው የሞቱት ማለት ነው። ሙተው ይቀሩት። ቤተሰብ ተነገረላቸው እንደሞቱ? ቤተሰብ ማን እንደተናገረ አላውቅም። ምክንያቱም ቀርቶ የእነሱ ቤተሰብ የኔ ራስ ቤተሰብ አሁን የት እንዳለሁ ቤተሰቦች እኮ አያውቁም። ምን ማን ነገርካቸው? ምንም ለማን ምክንያቱም የኔ ራስ ቤተሰብ ስለማውቀ የነሱ ቤተሰብ የት እንዳለ አላውቅም። ኢትዮጵያ የሚሆናቸው እንጂ አንዱ አዲስ አበባ ነው፣ አንዱ ወደ ደቡብ ነው፣ አንዱ ኦሮሚያ ክልል ነው፣ አንዱ ወሎ ነው፣ አንዱ ወደ ዳባት አካባቢ ነው፣ አንዱ ደብረ ታቦር የሚባል ጎንደር ዙሪያ ነው። ግን አገሩ ነው ማቀ እንጂ ቤተሰቦቹ ስልክ ቁጥርም አላውቅም። ማውቅ ደስ ይላል፣ ቤተሰቡን ቤተሰቦቹ ደስ ይለኝ ነበር እና እንደሚባለው ሲና ስትገባ ኤርትራዊ ነኝ ትባላለህ? አዎ። ከዛ እንደገባው ኤርትራዊ ነኝ በል ብለው ደበደቡኝ። ከመይ ይበላሉ ትግረኛ አልችልም ማማረኛ ስለም እንግዲህ አዛ ሲገባ ብዙ ኢትዮጵያዊ ኤርትራዊ ኢትዮጵያዊ ትግረኛ የሚችሉአሉ። ግን ኤርትራዊ ብሎ ስለሚሉ ትግረኛ ስለም በኤርትራ በተሰኒ ኤርትራን በቃ ዋና ከተማ እየጠሩ ነው የሚገቡ። እኔም ተብዬ ነበር ኤርትራዊ በል ተባልኩኝ። ሁለት ጊዜ ነው የተሻጥኩኝ ማለት ነው። ስሸጥ ኤርትራዊ እያሉ ነው የሻጡኝ። ግን ስጠይቅ እዛ ኤርትራዎች እዛ ሲጠይቅ በትግርኛ ስጠይቅ ምንም ስለማልችል በጣም ይደበድቡኛል፣ ይቀጠቅጡናል፣ ብዙ ያሰቃየዋል። ለምን በቃ ትግርኛ ስለማልችል አገር ስጠይቁ ነው ማልችል ኢትዮጵያ ስለሆነ ለዚህ ነው እ አዎ ኤርትራዊ በሩ ነበር አለ። ከዛ የሚቀጠቅጡ ሀበሻም ነበረ። አዎ ከታቻችን ሀበሻ ነበረ። በጣም ይደበድበ የሚበልገውም ሀበሻው ነው። ምክንያቱም እነዛም ይደበድቡናል እና ሀበሻውም ይደበድብናል። ለነዛም ያስተላልፍ የኛን ቃል እነሱ ነው የላቸውም አላቸውም እንደዚህ ናቸው እያለ የሚናገር ነበር ሀበሻው ነው። የዚህ ካይሮ ያለው ልጅ ነው? አዎ ካይሮ ያለው ልጅ ነው። ህይወት አሳልፏል። አዎ ብዙ ሰው የገደለ እሱ ነው። ምገል የነበረ እንዲያውም ያየ በጓደኛ የገደለው እሱ ነው። እንዴት አድርጎ ማለት በዱላና በመደብደብ በኤሌክትሪክ መጫስ የደበደበው ይህ በዱላና በኤሌክትሪክ ደክማ ልጁ መጨረሻ ላይ አንዴ ደበደበው። ከዚህ ጋር መጣው ወደቀ። ሲሞት ለሶስት ቀን አራት ቀን አብሮ ቆየ። ሬሳው ሬሳ ሁላ ኤሌክትሪክ የሚያቃጥሉ እኮ ናቸው። የሆነ ነገር ሬሳ ኤሌክትሪክ ይተኩሳል እኮ። እዛ መጨረሻ ላይ ከመኪና እግሩን እኛ እናስርና በመኪና ጠፈው ወጥተው ራሳቸው ይወስዱታል። በመኪና አሁ በመኪና ወጥቶ የሚያወጡት ከዚህ አለነበት የሚያወጡት ሲሞት በመኪና ወጥተው የሚያወጡት መኪና መስቀል ሳይሆን ልክ የምናስረው እኛ ነን። ከዛ ውስጥ ያለ ነው እግሩን እዚህ እናስረዋለን። ገመዱ ይሄድና ከመኪናው ጋር ይታሰራል ማለት ነው። እዛው ሹፌሩ ጎትቶት ይሄዳል። እነሱ ይሸፈናሉ፣ ስለሚሸት ይሸፈናሉ። ያ ነው የምናስረው። ለእኛ ግን አይሸተንም። ምክንያቱም እኛም ስለምንሸት እኛም እኮ ሸተን እዛ ሬሳ ነን። ሽንታችን ሱሪያችን፣ ሁሉም ነገር ሱሪያችን ነው። ሽንት ቤታችን ሱሪያችን እኮ ነው የምንጠቀም። የትም ሽንት ቤት የለም። ከዛ ሁሉም ነገር ግን ሽንት ቤት ምንም ሽንት ቤት አይመጣም። ይመጣል ነገር ስለማንበላ ስለምንጠጣ ያው ቃል ማስታወቅ ብቻ ካልሆነ ምንም ይበላ ነገር እዛ ስለሆነ ግን በህይወት ቀጠላችሁ። ህይወታችሁ እንደዛ እያደረጉ አልሞታችሁም። እግዚአብሔር አለ እዛ። አሁንም ግራ ገባኝ። እንደዚህ ሳወራው እንደ ህልም ነው የሚታይ። ምክንያቱም እኔ እንደሞት የጓደኞቹ የሞቱት እንደነሱ እንደሞት ነው የማውቀው እንጂ እንደዚህ በህይወት እኖራለሁ አልም ነበር። አሁን ግን በእውነት እዛ ላሉ ወንድሞችና እህቶች እጸልያለሁ እንደዚሁ እንደኔ ይህን ታሪካቸው ህይወታቸው እንዲያወሩ ፈልጋለሁ። ምክንያቱም አይሞትም። ሲኒያ ውስጥ በጣም ትልቅ እንትን አለላለሁ ትልቅ የሚጠብቃለ ምን እየተቀጠቀጠ እያለ ሞቶ ብሎ ይድናል ሰው ይጠብቅ። እኔ ግን አልችልም ነበር። ራሱ እዛ አገር ቤት እያለሁ ገዝተሬት ነበር ጨጓራ በስታ አንድ ቀን ትንሽ ጧት አርፍዶ መብላት አልወድ ነበር። ጧት በጦፍ መብላት ወዳለ ሳረፍድ በቃ ያምኛል ነበር። ከዛ ውስጥ ገባ ግን ይሁላ በሽታ ጠፋ። እንደሆነ አላውቅም። ደበድባለሁ፣ ስቃያለሁ። በቃ የእነሱ ዱላ ብቻ የሚያመኝ እንጂ ሌላ የሚያመኝ በሽታ ሁለንም ጠፋ በቃ። ስንት ነበሩ የሚቀጠቅጧችሁ? አንድ ክፍል ስንት ነበሩ? ይቀያየራል፣ ይፈራረቃሉ። ብዙ ናቸው። እንትም አብዴላ ነው የሚባል የነበርንበት ካም ግን ይቀያየ የሚደብደቦቹ ይቀያየራሉ። ስለሚቀያየሩ ተሸፍኖ ነው የሚመጡት። ደግሞ ይሸፍናሉ፣ አይናቸው ስለሚሸፍኑ የሚለብሱ ልብስ ስለሚቀያየሩ የትኛው እንደሆነ አናውቅም። ይህ አበሻው ብቻ ነው ምነው እሱ ግን አይሸፈንም። እሱ አይሸፈንም። ኖርማል እንደዚህ ነው። የስንት ዓመት እድሜ ይሆናል በግምት? በግምት ገና ልጅ ነው። ሲታይ ልጅ ነው። ቢያንስ የ26 የ27 ነው። እንደዛ ነው ቢሆን ገና ልጅ ነው። እሱ ታስሮ ነበረ? ምንም አልታሰረም። ከዛ ሲቆየ ተፈቶ ነው ቆየ ነው። ኦኬ። አልታሰረም። ይበላል። ከእነሱ ጋር እኮ ነው የሚውለው። ያው ለመደብደብ የሚገባው እንጂ ልክ ከእነሱ ጋር የሚውለው እነሱ ጋር ነው የሚያለው። እኔም እንዲያውም ስገባ ቀይ ነው ልጁ። እንደነሱ መሳሰል የነሱ ዜጋ መስሎኝ ነው። በኋላ ነው ሻለ ሆኖ የነገረው የነሱ ዜጋ መስሎኝ ነው።
በጣም ደነሰው ያ የው ተመሳሳይ ልብስ ማለባበሱ በቃ አረብኛም ሰባራ በቃ ደነሰው ነከሱ ምንም አይፈሩትም እሱ እሱ ምንም ምክንያት እንደነሱ ነው እሱ ነው ደብዳቤ ስለሆነ ያው አብሮ አለበት አይደል እሱ ግን አሁን እዚህ ሀገር መጥቷል ምን እንደሚያደርግ ያው ለማህተራቹ በነጻ ይኖራል ይሁሉ ገሎ አንደ እንዲያውም እኛስ በመናስ ኢየሱስ ሰዓት አብረን ታሰርን አይደል እንዴ ለሱ ምክር ለእንደዚህ ያለው ቀን ወጥቶላችኋል አይደል በአሁን ሰዓት ለእንደዚህ ለችግረኛና ለደሃ ለተደብደ ለዚህ ብዙ ስቃይ ለሚደርስበት ሰው የቆየ መድረስ እንጂ መፍትሄ የለውም ምክንያቱም እንደለው ደግሞ አመኛለሁ እሱ ደህና ሰላም አግኝቶ ነው የሚኖር እኛ ግን እየተበዘበዘ ነው እንፈራለን ጠብረን ሰው ባየን እንፈራለን እንደዚህ መኪና ላይ በነጻነት አንሄድም ሜትሮ ላይ በጣም ነው እንፈራው ሰው አብሮን ከሌለ አረበኛ እንግሊዝኛ የሚችል ሰው ካለ በጣም ነው እንፈራው እሱ ግን ደህና ነው የሚኖረው እኛ በጣም እንፈራለን ጀርመኮን እዚ አርደለዋለ አርደሊ ዋለው ያለሱ እኛ አረብ ማዲ ነው እሱ አርደሊ ዋለው የሚባል ቦታ ያለበት ብዙዎች እኮ ተደበደቡት እዛ ነው ያሉት አዎ እዛ አሉ ያው ያቀሉ እነን ሁሉም ከሰው ነው ኤርትራው ሸን እኛም ተጠራቅመን ሄደን እስከ ታሰርመ እስከ ፍርድ ቤት ሁላ ሄደን ተናግረናል ፍርድ ቤት ሄድነ መፍትሄ የለው ምንም መፍትሄ የለው ምክንያቱም እንዲያውም ያለነ በምን ሄደ በምን መሰከረበት ሳለ አሜራው ሸን የሆነ ጠበቃው ሽዘው ነው ሄደው እዛ ስኩሪቲ አለ ይዘው ነው ሄደው በሚል ሰዓት ልጅ የታላሉ አንደ ታሰረው ነው ነበር እዛ ነገር ተፈታ ምን ማድረጋን ይችላል እኛ ምን ማድረግ ያለነ ነገር የተደረገ ነውና የተሰቃየው መናገር ነው እንጂ ምን ማድረግ ሰላማን ይችላል በቃ መናገር ነው አሚራ ምን ማድረግ አልቻለው በቃ ማከረ የተመላለስና ምንም መፍትሄ አላመጡ አሉ ይገኝ ማላለሳል ባል ይዘነው አጉዳያችሁን ይላሉ የቱን ቦታ በሚሄድበት አይዞቹ ነው እንጂ መፍትሄ እስካሁን አላገኘንም ለወደስተፊቱ መፍትሄ እንዳለ እንጂ ሀፍራት አልዳንም ከሌላ ብንድን ከህክምና የሆነ ነገር በቃ ቤት ቢክራዩልን ህክምና ቢያደርጉልን ከፍራት አልዳል ህክምና ተደርጎልን ነው ህይወት የሚያስፈራይ ከሆነ እንዴት ክሪያቱም ታምኮ ማንኛውም ሰው ይድናል ህይወት ግን ከባድ ነው ከባድ ነው ወደ ሰይቱ ይሄዳል አሁን ደሞዝ ይሰጣል አዎ 100 ስለሆነ 400 ፓውንድ ይሰጥኛል በዚህ በካይሮ ብር እሷ ያው እሷ ትራንስፖርት ከፍላለው ትምህርት ቤትም ነበር አቁም ያለው እሷ ብራለው እዛው ቤት ክራይ እሷ ከፍላለው 200 ፓውንድ ቤት ክራይ ከፍላለው 200 አር ትራንስፖርት ያው ቃ ይኖራል ማደሪያ ቦታ አለ ማደሪያ ቦታ አሁን እዛ ቤት ተባረ ተጠግች ይችላል አሁን ሳምንት ይሆናል አንድ ሳምንት ከዛ ገደም ቆየው አንድ ሳምንት ደግሞ እዚህ አሜራው ሻስ ተግቴው ሰው ቤት እስከሚፈልክ ተብሎ አሁን ስንት አረክ እዚህ ሀገር አመት የሆነ ነው ይያለ ወደ ያለፈኝ ማለት ነው በ2012 መስከረም 27 አካባቢ ነው የገባሁት አሁን 2014 ነው ሁለተኛ አመት ልይዝ ነው ማለት እና ሰማያዊ ካርድ ተሰጥቷል አዎ ብሉ ካርድ ተሰጥቷል ይሄ ማለት በቃ ስደተኛ መሆኔን አረጋግጥኩ ማለት ነው እንጂ ለህይወቴ ምን እንደሆነ ገና መንገድ ላይ ነኝ እና ስንት ጊዜ ወስዳል መጨረሻ እስክትወጣ ከዚህ ሀገር እና አላቀም ምን አይነገረኝ በቃ እኔ የተባልኩት ትወጣለህ ትወጣም አይደለም ስደተኛ መሆነህን ተረጋግጧልህ ነው የተባለው ስደተኛ መሆነህን ማረጋገጥ ብቻ እንጂ መኖሪያ ፈቃድ አስመጣበታል መኖሪያ ፈቃድ እዚህ ሀገር አስመጣውበት አለ እሱ ተቆጭውላል ከ አሁን ኢትዮጵያ ኮሚኒቲ አለ እዚህ አዎ ኢትዮጵያ ኮሚኒቲ አለ እሄዳለሁ ወስደኛል እዚህ አሜራዎች ስም እንትና ያሉ ጠበቃዎች አሉ ያው ጠበቃ ምን ሆነ ቢበየሪ ከበይ ስኮሉ መናገር መብት አለ ይጀግ እናገራለሁ አይዞህ ነው እንጂ ምክንያቱም በጣም መዛወር ፈልግ ነበር መማር ፈልግ ነበር አልቻልኩም አልሆነልኝም ለምን ስለመፈራ እነሱ ደግሞ መማር ምፈን ነፃነት ካለ መማርና አይቻል ልማር ብልም በጣም ጀምሬ ነበር ትምህርት እንግሊዘኛ ኮርስ በጣም ትምህርት ወዳለሁ አሁን በቃ ሁሌ ትምህርት ነው መመኝ ለላ ነገር አይደለም ትምህርት ስለምወድ አልቻልኩም ምክንያቱም ስለመፈራ መንቀሳቀስ ስለማልቻለሁ ትምህርቱ ማቋረጥ ቆጭ ብያለሁ አብየን ነው አዎ ለከና ተፈራለህ ማለት አንድ አይነቶች ናቸው አዎ ሁሉም አንድ አይነቶች ስለሆኑ የትኛው መረጃ ስለሚቻል ደግሞ ከዚህ ሀገር ከመጣው ብዙ ነገር ስለ ደረሰልኝ ስራንገረ ስላስፈራሩኝ ስለተደብደብኩኝ ብዙ ነገር ስለደረሰ ፈራለሁ ስለመፈራ ማንኛውም ሰው መለየት አልችልም እፈራለሁ በቃ አበሻም ሁሉም ነገር እፈራለሁ እዛም ሲቀጠቅጥ የነበረ አበሻ ነው ከዚህም ነጮች የሚያወሩት ማርበኛ ናቸው የዚህ ሀገር ሰው የሚመስሉት አይመልካቸው ማለት ነውና ስለመፈራ መዛወር አልችልም ቤት ተዘግቼ ነው ራሱ ቤት ለመክፈትም በመስኮቱ አይቼ እሱ ይሄው
So you move on to South and Kafinja after it. Ah, you still walk across the number. Ah, Slammy Mokro, whom Sarah Yasfara read a word that I'm fine. Circus was Kazino Cayera. Sir came under Miss Atacho, I like him. Hm, like I read a good as far. You have a show? Yeah, the show does his name at all now. When Sandom Ted and Yasfara. Police with Nagrim to Camillo. What is the police to Nagar Queen, Nagarim? And the Nagar Queen or Catis of Fulling Yarn, Mokratum, the drunk passes the notas as a circle, the task was a letter fetta. The parad, and whatever is my head, my task, but I'm for Andy J. Lucardi, who got to him, but the Russian commodities are standing out of water. Mokratum, wash J. You are sure to believe with you, ask his own. A slab bagged, but I'm in the number, he J. Min Hunter City for his work, took your party. Interior part of Leca has your good card in it to give Alas so much as she. It took Eri Milanas Ferrari, Naga Pachusla Mafara, as an Sumrasu, does the blue cardinal at Elamato Macrona Barra. Then what is a Miri and the Ethiopia community? I saw always in a number. Farumasaris or blue card is a big as far to the number. Craft Mahon Zari, Ethereum in a million. Thermopara, does he bag it to Buzuna, Ethiopia in Tonaga? Amun akalat le min guda tadarrugobe ihu la sata yenebara hon dino antinish azich ga basalalishi sada ya taras yedemach taqorra balashi yetemato andi lela hon dena ni beka sawneti dena ni ahun egzavier maskeli tabasa mnam nalbe tabasaachu bicha ni dena ni egzavier maskeli ye dro foto ye gin alle tabasa yewulla alle ahun dena ni alle sele sele kheni ga adellem yalle ka inda tqabbu yinsaru inda tqabbu እንዲስ ተመጣ በቃ ስላልቻልክ ሆስፒታል ወስደው ነበር ሆስፒታል 3 ወር ተኝቻለሁ ወዲ እንደዚህ አውጥቶ ነበር መብላ መላም ነበር ክሮሚክ ሲዋ ምግብ ይወስድ ነበር በጣም 3 ወር ሆስፒታል ተኝቻለሁ ወሰውነቴ በዚህኛው ባንድ ገጥ የሆነ አየራችን ትምህርት ክፍት ክፍት አረ ይሄኛው ሰፋ ምናምን ነገር ነው በጣም አስፈርቶኝ ነበር በቃ እግሬን ይቆረጥ ነው የተደረደኩት ለይሆነ ጋስትራይት አለ ቢስዋ ላይ እንደሰብኝ ነው እንደና ተመናም ሰለከረ አሁን ደፈለክ ምግብ ሆነ ምግብ ተበላለ? አዎ በላለሁ በላለሁ አሁን በላለሁ ወጣጣለሁ በቃ መዛወር ፈልግ ነበር በጣም ሀገር ይያል መዛወርን መንቀሳቀስ ቦታ ማወቅ ፈልግ ነበር እዚህ ግን በጣም ስለመፈራል ዛው ተዘልክ ስለ በዚህ ትንሽ ጭንቀት አለብኝ አዎ በቤተክርስቲያን ስትሄድ ደሞ ጥሩ ሰማሃል አዎ በቤተክርስቲያን በጣም ወዳለሁ ምክንያቱም በቤተክርስቲያን ስላደኩ እኔ በጣም ነው ወደው በጣም አሁንም ነገም ዛሬም እኔ ማገልገል ቤተክርስቲያን ወድ እንጂ ወይም ብር ወይም ወለ ነገር አለምኝ መማርና ቤተክርስቲያን ማገልገልና እንደዚህ ህይወትን ለሰውሽ መናገር እንዴት ህይወትን እንዴት እግዚአብሔር እንደደረሰል በእውነት እኔ እግዚአብሔር ብዙ ነገር ዋጋ ከፍሎልኛል አምናለሁ ለምን አነባለሁ መጽሐፍ ደግሞ ስለናነብ እሱ ታርቶኛል እግዚአብሔር ነው ይረዳኝ ምንም ኃጢያተኛ ቢሆን ኃጢያቴን አቆጠረው እግዚአብሔር ወደዚህ ያደረሰ እግዚአብሔር ነው በዛን ሰዓት ቤተሰብ ያደረሰኝ ሰው አይደለም ያደረሰልኝ እግዚአብሔር ነው ያደረሰልኝ ምክንያቱም ቤተሰብ ማቆደው ቤተሰብ የተቻላቸውን አድርገው አሰናበቱ እግዚአብሔር ግን አላሰናበተኝ አውጥቶኝ አሁን ማያኖረኛል አለ እና ምክንያቱም አሁን ራስነቴ ማገኘት ፈልገ እስር ቤት ስለነበርኩ ወይም የሆነ ነገር መጥፎ ነገር ቢነግር ስለማልችል እናቴን ነው ማገኘት አልቻልኩም በጣም ፈልገ እናቴ በጣም ወዳት ለኔ ብዙ ነገር ከፍላለች አይደለም ይሄ ነገር እንዲደርስብኝ እሷ እንድለቃት ፈልግ ነበር ራሱ ታስሬም 24 ሰዓት አለች ነበር በኔ ብዙ ነገር ይሄዳ ፖሊስ ጣቢያ ስለተናገረች ስለ እንትን ስላለች ያሰራት እሷ እናቴ ደግሞ ግን አምናለሁ ምክንያቱም እዚህ ሁሉ ያወጣ እናቴ ጋር ያገናኘኛል እግዚአብሔር ብዬ አምናለሁ እናቴን ባገኝ በጣም በጣም እናቴ ማለት እንጃ ብዙ ዋጋ ከፍላለች እናቴ በጣም ወዳት ቀይ መስቀል አልጠየቅም ቀይ መስቀል እንደዚህ አሜራዎች ጠበቃዬ ጠይቅልሃለሁ አገናኛለሁ ብላ ነበረሽ ምክንያቱም ስልክ ስለማላውቅ ስማን አድርሷል ነገር ያለው ገና እየተፈለገልኝ መሰለኝ ያው እንዳይዙህ ነው የሚሉኝ እናቴ ቢያገናኝም ሆነ ተለያየ ምክንያቱም እናቴ ሳውሰ በጣም ብዙ ስሜት ስመኝ አለቅሰው ብዙ በጣም ነው ማለቅሰው እናቴ ሁሌም አሁን የሚያጨናንቀኝ የኔ ህይወት እንዳለፈ ነው የእናቴ ነው እናቴ የት ላይ እንዳለሽ ተፈታን ተሆኑ ትሞትም በጣም አይ እሺ ከታዲያ አዎ ተራሳለሁ ስማዲያ በጣም ነው ማመሰግን ይሄን ችግሬና የኔን ላይፍ እናንተ በመጠየቅሽ በጣም ነው ማመሰግን ምክንያቱም እኔ እንደዚህ አይዞ በተባልኩ ሰዓት በጣም ፈሪ ሆነ ደስተኛ ሆነ አይዞ ሰው ምን ይሰራው ዳዲያ በጣም ነው ማመሰግን እግዚአብሔር ይስጥልኝ
ወደ ስተፍቱን ብዙ ነገር መስዋዕት እንደምትከፍ ያምናለሁ።